የተወደዳችሁ ወዳጆቼ እንዴት ሰነበታችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። የመጨረሻዎቹ ቀናት ክስተቶች እጅግ በጣም በፍጥነት እንዲሁም ደግሞ በጋለ ሁኔታ ከፊታችን እየተፈጸሙ ይታያሉ። ነገር ግን ከመናየው ይልቅ የእግዚአብሔር ቃል በዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ እንደተናገረው የኢየሱስ ክርስቶስ ራእይ እግዚአብሔር የሰጠው ፈጥኖ የሚሆነው ነገር ለባሮቹ ወይም ለህዝቡ ይገልጥ ዘንድ ተብሎ እንደተጻፈ በዋናነት በራይ እንዲሁም በዳንኤል መጽሐፍ ላይ የመጨረሻዎቹ ዘመን አስተምሮዎች በዛ ይገኛሉ። ከዚህ በኋላ የሚከሰተው ነገር ምንድነው? በጣም ደስ የሚለው ወገኖች ዛሬ ለነግራችሁ የምፈልገው ከመጨረሻዎቹ ቀናት ክስተቶች ዋናው ቁንጮ የእግዚአብሔር የልጁ የኢየሱስ ክርስቶስ ባህሪ በእኔና በእናንተ መታየቱ ነው። ይህ ብቻ አይደለም። ይህ ባህሪ ፈጽሞ በታየባቸው ሰዎች ላይ የእግዚአብሔር የህያው አምላክ ማህተም ያርፋል። ይህ የመታተም ምስጢር ምንድነው? ይህ ብቻ አይደለም። ማህተሙን በተቀበሉት ላይ የመጨረሻው የመንፈስ ቅዱስ ኃይል ይመጣል። ያም ደግሞ ቤተክርስቲያን የተሰጣትን ተልእኮ በዳር ለማድረስ ለዓለምም የመጨረሻውን የምህረት ብሎም የማስጠንቀቂያ ጥሪ ለማሰማት ነው። የዚህ መልእክት ምላሹ ከዓለም ምንድነው? አብዛኛው ህዝብ እንደማይቀበል መጽሐፍ ቅዱስ ያስተምራል። ሆኖም ግን እግዚአብሔር ፍቅሩን እንመለከታለን። ለሰው ልጆች በቂ ጊዜ ከሰጠ በኋላ የምህረት ደጅ ከመዘጋቱ በፊት እያንዳንዱ ሰው በገዛ ውሳኔው የአውሬውን ማህተም ወይም የእግዚአብሔርን ማህተም ለመቀበል ውሳኔ ያደርጋል። ከዚህ በኋላ የምህረት ደጅ ከተዘጋና ጌታችን ኢየሱስ ክርስቶስ ከቤተ መቅደሱ ከወጣ በኋላ በምድር ላይ የሚከሰተው ነገር ምንድነው? ቤተክርስቲያን እንደ እግዚአብሔር ሕዝብ ማወቅ የሚገባን ነገር በዚህ ሰዓት ልናቅ ይገባልና ይህ ትምህርት ተዘጋጅቷል። የመጨረሻዎቹ ቀናት ክስተቶች ተከታታይ ትምህርት በቅርቡ ወደናንተ በሆፕ ቻናል ቴሌቪዥን እንዲሁም ደግሞ በፓሮሲያ የተለያየ ማህበራዊ ድረገጾች ተዘጋጅተው ይመጣሉ። እናንተም ወዳጅ ወገኖቻችሁን ቤተሰቦቻችሁን ጨምሮ ይህንን አገልግሎት ይህንን ተከታታይ ትምህርት እንድትከታተሉ በዋናነት አብረን የእግዚአብሔርን ቃል እንድናጠና ጋብዛችኋለሁ። መልካም ጊዜ፣ መልካም ቆይታ። እግዚአብሔር ለመጨረሻው ቀን ያዘጋጀን። ሰላም ቆዩ።